ኢትዮጵያዊነት እኮ ግርም ይለኛል። አበሻነት እኮ ድንቅ ይለኛል። ስሙልኝማ አበሻው ቤት እንግዳ መጣ። የመሸበት እንግዳ ታሳድራላችሁ? ውይ ግቡ በሞቴ ግቡ። ስንት ናችሁ? ግቡ በሞቴ። ለእናንተ ምን ጠፍቶ ሙሉ ነው ሌማቴ፣ ጥጋብ ነው ማጀቴ። ግራም ነፈሰ ቀን ይሄ ነው ባህሉ የምርጡ ሀበሻ። ካፉ ነጥቆ የሚያበላው የሚሰጠው የሱን ድርሻ። ሀበሻ እኮ ግርም ይለኛል። ኢትዮጵያዊነት እኮ ድንቅ ይለኛል። ዛሬ ለሚመጣው ለአዲሱ እንግዳ ካልጋ ወርዶ መሬት ፍራሽ ላይ ይተኛል። ይገርመኛል። ሂዱ እስኪ በሀበሻ ቤት ሂዱ። ወይ የበላችሁ ወይ የጠጣችሁ ድንገት ትን ካላችሁ እኔን የሚላችሁ ዙሪያ የሚከባችሁ ወገን አለላችሁ። ሂዱ በሀበሻው ቤት ሰላም ለዚህ ቤት ብላችሁ ግቡ። ለእናንተ ለመቆም ሲጦፍ ግቡ። ኧረ ኖር ኧረ ተቀመጡ፣ ኧረ በእግዚአብሔር ተቀመጡ። እናንተን ለማስቀመጥ ቤት የሚቀውጡ ዕቃ የሚገለብጡ ሞልተዋል ሀበሾች ኖር የሚሉ። እናንተን ለማስቀመጥ ቤት የሚቀውጡ ዕቃ የሚገለብጡ ሞልተዋል ሀበሾች ኖር የሚሉ። እነዛ ሀበሾች እነዛ ኢትዮጵያውያን ዛሬ የት ነው ያሉ? የት ነው ያሉ? ግን አሉ? ከትልቅ ጀምረው ቆመው እጅ አስታጥበው በሞቴ እያሉ አንቀው የሚያበሉ እነዛ ቁርተኞች እነዛ ድርተኞች ዛሬ የት ነው ያሉ? ኢትዮጵያዊነት እኮ ድንቅ ይለኛል። ሀበሻነት እኮ ግርም ይለኛል። ወድቀን ብንታይ እኔ ልዘርጋ፣ መሽቶብን ካየ እደር እኔ ጋ ማዕዱ ቀርቦ ሊበላ ካለ እጅ ሊያስታጥብ ማንጎን በሳለ። ኢትዮጵያዊ ነው ደጉ ሀበሻ፣ ተሰብረ ቢያይ ጠጋኝ ወጌሻ። እርቦህም መጣ ጠምቶህም መጣ አልበላም ብትል ቢበዛም ቁጣ። መች ሰምቶ ሀበሻ መቼ ከቁብ ቆጥሮ ጥጋብህን ቢያይም ሆድህን ወጥሮ በሞቴ አይቀርም አንድ ጉሻ። ወይኔ ሀበሻ አቡዬ እስኪ እህል ብላ እንካ ብላ እትዬ ማሚቴ አልበላም ወይ አፈርሶን ስቀበር በጡቴ ስቀበር አፈርሶን ብዬ አልበላም አንተ ብላ እንዳንጣላ እልት። አቡትዬ አትነካምችን ነገር ጠጣ አይናል በኔ እውነት የማሚቴ አልጠጣም። ጠጣ አልጠጣም ሆነ አፈርሶን